ሰላም ተማሪዎች እንዴት ናችሁ? ዛሬ ለ10ኛ ክፍል ተማሪዎች citizenship positive implications of digital technology on the ethical value of citizen በሚል ርዕስ ትምህርት እንማማራለን። መልካም ቆይታ። Positive effects of digital technology on ethicals of the citizen or the ethical value of the citizen በሲቲዝኖች ኤቲካል ቫልዩ ላይ ዲጂታል ቴክኖሎጂ ምን አይነት ፖዚቲቭ ኢፌክት ወይም ምን አይነት ፖዚቲቭ ኢምፕሊኬሽን አለው? The first positive implications of digital technology on the ethical value of the citizen is developing critical thinking. አንደኛው ሲቲዝኖች ወይም ደግሞ ዜጎች ክሪቲካል ቲንኪንግን ዲቨሎፕ እንዲያደርጉ ያስችላቸዋል። Proper and accurate use of technology is one of the most powerful tool for developing critical thinkings of the young citizen. እንግዲህ ቴክኖሎጂን ወይም ዲጂታል ቴክኖሎጂን ሶሻል ሚዲያውን ጨምሮ ማለት ነው አኪዩሬትሊ እና ፕሮፐርሊ ዜጎች የሚጠቀሙ ከሆነ they develop the power of critical thinking among the citizen. ሲቲዝኖች ወይም ደግሞ በተለይም ያንግ ሲቲዝኖች ወጣቱ የማህበረሰብ ክፍል ማለት ነው ክሪቲካል ቲንኪንጉን ክሪቲካሊ ቲንክ እንዲያደርግ ያግዘዋል። ምን ፊዚካል ዲጂታል ቴክኖሎጂን ፕሮፐርሊ እና አኪዩሬትሊ በአግባቡና ወጥ በሆነ መልኩ በመርህ በታገዘ መልኩ የሚጠቀም ከሆነ ዲጂታል ቴክኖሎጂ allow people to think and look beyond their sphere and perspective. ታዲያ ዲጂታል ቴክኖሎጂ ፕሮፐርሊ እና አኪዩሬትሊ የምንጠቀም ከሆነ ወይም የምትጠቀሙ ከሆነ critical thinking develop ያደርጋል ብለናል። and also the accurate and the proper usage of physical digital technology allow the people to think and look beyond their sphere and perspective. በአግባቡ የሚጠቀሙ ከሆነ አርቀው የሚያስቡና አርቀው የሚያሰላስሉ ክሪቲካል ቲንኪንጋቸው ቢዮንድ ዜር ስፔር እና ከፐርስፔክቲቫቸው ከተለመደው ወይም ደግሞ ይሆናል ከተባለው ውጭ ከተለመደው ውጭ ቲንክ እንዲያደርጉ እንዲያስቡ ያግዟቸዋል። ነገሮችን የሚያዩበት ሁኔታ ነገሮችን የሚረዱበት ሁኔታ በጣም ከፍ ባለ መልኩ ሌሎች ሰዎች ሊያዩት ወይም ደግሞ ሊመለከቱት ሊገነዘቡት በማይችልበት ፐርስፔክቲቭ በማይችልበት ዌይ በነገሮች ላይ ያላቸው ምልከታ የተለየና የሚገርም ሊሆን ይችላል። This means that they no longer see things from a specific source of information. So, while people access information from diversified source, they are unable to analyze, check facts and challenge the information rather than passively accept the dictum of other. ማለትም ዜጎች ወይም ደግሞ እንደ ብዙ ጊዜ ያንግ ፒፕሎችን ወይም ያንግ ሲቲዝኖች ዳይቨርሲፋይ ከሆነ ሶርስ ኢንፎርሜሽኖችን የሚያገኙ ከሆነ ብዝሃነት ካለው ምንጭ ኢንፎርሜሽኖችን የሚያገኙ ከሆነ they are unable to analyze, check facts and challenge the information rather than positively accept the dictum of the other. የሌሎችን ሐሳብ የሌሎችን አይዲዮሎጂ ወይም የሌሎችን አመለካከት ዝም ብለው ፖዚቲቭሊ አክሴፕት ከማድረግ ይልቅ ብላይንድሊ ስዋሎው ከማድረግ ይልቅ የተቀበሉት መረጃ ምን ያክል ፋክት እንደሆነ ምን ያክል በእውነት ላይ የተመሰረተ እንደሆነ አናላይዝ ያደርጉታል፣ ትንተና ይሰጣሉ። ሲቀጥልም ደግሞ ኢንፎርሜሽኑን ቻሌንጅ ማድረግ ይችላሉ። ያ የሚሆን ግን የሚገኘው ኢንፎርሜሽን ከብዙ ሶርሶች ከሆነና የሚያገኙት ኢንፎርሜሽን ዳይቨርሲፋይ
ሊሆን ከቻለ ብቻ ነው። Peoples who have limited source of information and knowledge have no chance to ignore. Rather, they accept what they get as ultimate truth or facts. አስቀድመው በላይ ከላይ እንዳየነው ማለት ነው። ማህበረሰቡ ወይም ደግሞ ዜጎች ዳይቨርሲፋይ ከሆነ ቦታ ከተለያየ ቦታ ኢንፎርሜሽኖችን የሚያገኙ ከሆነ በአግባቡ አናላይዝ አድርገው ቼክ አድርገው ኢንፎርሜሽኑን በይበልጥም ቻሌንጅ የማድረግ ፕሮባቢሊቲም ሊፈጥሩ ይችላሉ። ነገር ግን የሚያገኙት ኢንፎርሜሽን ሊሚትድ ከሆነ ሶርስ ከተገደበና ከተወሰነ ሶርስ ከሆነ ያን ኢንፎርሜሽን የሚያገኙት ዝም ብሎ የተነገሩትን የሰሙትና ያዩትን ኦሚት ከማድረግ ውጭ ከመቀበል ውጭ ያገኙትን ኢንፎርሜሽን አናላይዝ ለማድረግ ቼክ ለማድረግና ቻሌንጅ የማድረግ እድሉን ላያገኙ ይችላሉ። ምክንያቱም ከአንድ ሶርስ ብቻ ነው ኢንፎርሜሽንን እያገኛሉ። Peoples use digital purposefully would acquire, enhance and develop the power and the skill and acknowledge to identify the critically evaluate what is the fact and what is individual opinion. ታዲያ ዲጂታል ወርልድን የተቀላቀለ አንድ ወጣት ወይም ደግሞ ዲጂታል ቴክኖሎጂን በአግባቡ ወይም ፐርፐዝፉሊ አላማ በሚኖረው መልኩ ወይም ደግሞ አላማ ባለው መልኩ የሚከታተልና የሚያስኬድ ከሆነ it enhance and develop the power of the skill ያለውን ስኪል ያለውን አቢሊቲ ያለውን ኖሎጂ ኢንሃንስ ያደርግለታል ዴቨሎፕ ያደርግለታል and later they would gain a new perspective. So technology rich environment foster self-regulated learning. That means people can develop the capacity to monitor, evaluate and control thinking while completing a new task which help critical thinking and transfer of knowledge. ምንድነው የሚለን? ቴክኖሎጂ ሪች ኢንቫይሮንመንትስ ፎስተር ሰልፍ ሬጉሌትድ ለርኒንግ። በቴክኖሎጂ ወይም ደግሞ በሳይንስ ወይም ደግሞ በዲጂታል ወርልድ ሪች የሆነ ኢንቫይሮንመንት በቀላሉ ቴክኖሎጂዎችን በቀላሉ የሶሻል ሚዲያዎችን በቀላሉ ዲጂታል ቴክኖሎጂዎችን የሚያገኝ አካባቢ ወይም የሚያገኝ ኢንቫይሮንመንት they can boost self regulated learning ራሱን በመቆጣጠር ራሱን ማኔጅ የሚያደርግበትን ወይም ደግሞ ራሱን አፕዴት የሚያደርግበትን ሚንስ ይፈጥርለታል። ምክንያቱም ሁሉ በእጁ ነው ያለው። ለመጠየቅ ከፈለገ ወይም ለማወቅ ከፈለገ ጉግል ሰርች ማድረግ ይችላል። ለማንበብ ከፈለገ የሚፈልገውን መጽሐፍ የሚፈልገውን እትም በሚፈልገው መልኩ ማግኘት ይችላል። እድሜ ለኢንተርኔት። so the second one is developing universal ሞራል ቫሊዩ። ሌላኛው ደግሞ ሰዎች ዩኒቨርሳል ሞራል ቫሊዩ እንዲኖራቸው ያደርጋል። people comes from the diversified society with the diversified moral norm participating in the philosophical debate and discourse with others through different technology is important to develop a universal guiding moral principle. ማለትም people comes from diversified society with diversified norm ዳይቨርሲፋይ ከሆነ ሶሳይቲ እና ዳይቨርሲፋይ ከሆነ ኖርም ውስጥ የሚመጡ ማህበረሰቦች ዳይቨርሲፋይ ማለት ብዝሃነት ካለው ሶሳይቲ እና ብዝሃነት ካለው ኖርም ብዝሃነት ካለው እሴት ላይ የሚመጡ የማህበረሰብ ክፍሎች in philosophical maybe participating in the philosophical debate and discourse with others through different technology is important to develop a universally guiding normal principle. ስለዚህ ዩኒቨርሳል የሆነ ሞራል ፕሪንሲፕል ወይም ደግሞ ዩኒቨርሳል የሆነ እሴትን አኳየር እንድናደርግ ወይም ደግሞ ጋዘር እንድናደርግ ያስችለናል ዲጂታል ቴክኖሎጂ።
people who live in isolated environment always believe their moral norm are best, but the moral norm of the other are worst. ነገር ግን ዲጂታል ቴክኖሎጂን የማይጠቀም ከሆነ ሶሻል ሚዲያን የማይጠቀም ከሆነ ወደ ኢንተርኔት ዓለሙ ያልተቀላቀለ ማህበረሰብ ወይም ሰው ከሆነ who live in isolated environment ማለት አሁን ከጠቀስናቸው ከዲጂታል ቴክኖሎጂ ከኢንተርኔቱ ከሶሻል ሚዲያው ርቆ ያለ ሰው ተነጥሎ ያለ ሰው ከሆነ ምን ብሎ ነው የሚያምነው ነው የሚለን believe their moral norms are best የራሱ ሞራል ኖርሞች የተሻሉ እንደሆኑ ከሌሎች እንደሚበልጡ ሲቀጥልም ደግሞ but the moral norms of other is worst ነገር ግን ከሱ ውጭ ከሱ ነገድ ከሱ ብሔር ከሱ አካባቢ ውጭ ያሉ ሰዎች የሚከተሉት እምነት የሚከተሉት አመለካከት ያላቸው እሴት አስቀያሚ ነው ብሎ ያምናል መጥፎ ነው ብሎ ለማመን ይዳረጋል አስቀድሞ የኔ ያምራል አለ ይህ መጥፎነት የለውም የኔ ያምራል የኔ ጥሩ ነው ማለት መጥፎነት የለውም ነገር ግን ይህ አልበቃው አለና the moral norms of the other is worst or bad ወደሚል ድምዳሜ ላይ እንዲደርስ ያስችለዋል when they start to communicate with other and begin to learn more about other people they compare and contrast the good and evil norms of the world society ስለዚህ when they start to communicate with other ነገር ግን አስቀድሞ የኔ ይሻላል የሌላው መጥፎ ነው ብሎ ያምን የነበረ አንድ ግለሰብ ወይም አንድ ማህበረሰብ ከሌሎች ጋር ኮሚዩኒኬት ማድረግ ሲጀምር when start to communicate ከሌሎች ጋር ኮሚዩኒኬት ማድረግ መግባባት መገናኘት ሲጀምር began to learn more about other people ስለሌሎች ማህበረሰብ ክፍሎች ስለሌሎች ሰዎች በይበልጥ የማወቅ የመማር እድሉን ያገኛል and they compare and contrast the good and evil norms of the world society ስለዚህ አስቀድሞ የራሱን ያቃል የሌሎችንም ለማወቅ ፍላጎቱ ካለውና የማወቅ እድሉን ካገኘ ጉድ የሆኑትና ኤቪል የሆኑትን ጥሩ የሆኑትና መጥፎ የሆኑትን ኖርሞች ኮምፔር ያደርጋል ያነጻጽራል ኮንትራስት ያደርጋል through time such good moral norms got acceptance and become universal moral principle ስለዚህ ከላይ ጉድ የሆኑትን ኤቪል ከሆኑት ጋር ባድ የሆኑትን ጉድ ከሆኑት ጋር ማለት ነው የሚያወዳደር የሚያነጻጽር ከሆነ የተሻለውን ሊመርጥ ስለሚችል የተሻለውን የመከተልና የማራመድ ፕሮባቢሊቲ ወይም እድሉን ስለሚያገኝ ይህም ዩኒቨርሳል የሆነ ሞራል ፕሪንሲፕልን ዴቨሎፕ ከማድረግ አኳያ ጉልህ የሆነ አስተዋጽኦ አለው the other one is self learning of good habits good moral characteristics may not be always acquired from family and peer እንግዲህ ጥሩ የሆነ ሞራል ካራክተሪስቲክስ ወይም ሆነ ጥሩ የሆነ እሴት ጥሩ የሆነ ስብና ሁሉ ጊዜ ከፋሚሊና ከጓደኛ ብቻ ላይገኝ ይችላል people make moral decision and become good may have seen shaped by other person who have good ethical behavior ስለዚህ ካላቸው ፒሮች ካላቸው ጓደኛና ከፋሚሊያቸው በተጨማሪ ሰዎች ጥሩ የሆነ ስነ ምግባርን በጎ የሆነ አመለካከትን በተቀረው የዓለም ክፍል ከሚገኙ ሰዎች ጋርም ሼር ማድረግ ይችላሉ ከነሱ መልመድ መለማመድ ይችላሉ ዲጂታል ቴክኖሎጂ allow people to learn a way of acquiring good moral value from the experience of others ስለዚህ ይህ ዲጂታል ቴክኖሎጂ ጥሩ የሆኑ ምግባሮችን ጥሩ የሆኑ ስብናዎችን አንደኛው ከሌላኛው እንዲማር እንደ እድል ይፈጥራል for example reading the life experience of philosopher from different sources may help a person to learn what kinds of person or she or he should be and what kinds of person she or he should acquire ስለዚህ እንደ ምሳሌ ያክል በዓለም ደረጃ በፍልስፍናቸው
እውቅ የሆኑ ብዙ ሰዎች አሉ እንደነ አሪስቶትል እንደነ ዲሞክራተስ እንደነ ሶቅራተስ እንደነ ፕሉቶ አይነት ሰዎችን የነሱን የህይወት ታሪክ የሚያነብ ከሆነ ስለነሱ እየሰማ እየተማረ የሚያድግ ከሆነ ስለነሱ ኢንፎርሜሽን ጋዘር የማድረግ ወይም ደግሞ የማግኘት እድሉ ካለው እርሱ ምን አይነት ሰው መሆን እንዳለበትና ምን ይላል may help a person to learn what kind of person she or he should be ምን አይነት ፐርሰን መሆን እንዳለበትና ምን አይነት ፐርሰን መሆን እንዳለባት ታውቃለች as youth participate in the digital public every younger age questions about their developmental capacity seems particularly important when considering their capacity for discerning the ethical pledge that are at play in the digital media ስለዚህ as the youth participate in the digital public media or the digital technology ወጣቶች በዲጂታል ቴክኖሎጂ ወይም ደግሞ በዲጂታል ፐብሊክ ሚዲያ የሚሳተፉ ከሆነ ፓርቲሲፔት የሚያደርጉ ከሆነ every younger age questions about their developmental ካፓሲቲ ስለ ራሳቸው ስለ ዲቨሎፕመንታል ስለ ካፓሲቲ ወይም ደግሞ ስለ እድገታቸው ስላላቸው ማንነት ስላላቸው ሁናቴ ጥያቄዎችን አራይዝ ማድረግ ይጀምራሉ seems particularly important when considering their capacity is discerning the ethical pledge that are at play in the digital media ስለዚህ when people start to interact with other they begin to reconsider their conception about what is good and bad, right or wrong, just or unjust, and become aware of broader society and its value, norm and exception ስለዚህ ሰዎች በአንደኛው የማህበረሰብ ክፍል ወይም ደግሞ በአንደኛው የዓለም ዳርቻ የሚኖሩ ሰዎች ከሌላኛው ማህበረሰብ ክፍልና ከሌላኛው ዓለም ዳርቻ ላይ ከሚኖር ማህበረሰብ ጋራ ኮሚኒኬት የሚያደርግ ከሆነ መገናኘት ወይም ደግሞ ኢንተራክሽን ግንኙነት ከጀመረ they began to reconsider their conception about what is good and bad ስለሚለው ኮንሰፕሽኑ ወይም ደግሞ ምን መጥፎ እንደሆነ ምን ደግሞ ጥሩ እንደሆነ ማሰብ ይጀምራል ማሰላሰል ይጀምራል ሲቀጥልም ደግሞ መጥፎ ከሆነው ርቆ መጥፎ ወደ ሆነው ነገር ለማበር ወይም ደግሞ መጥፎ ከሆነው ርቆ መጥፎ ካልሆነው ርቆ መጥፎ ከሆነው ጋር ደግሞ እንዲያብርና ህብረት እንዲፈጥር ያስችለዋል ሲቀጥል ደግሞ ምን ራይት እንደሆነ ምን ሮንግ እንደሆነ ምን ስህተት እንደሆነ ምንስ ትክክል እንደሆነ and also ምን ጀስት እንደሆነ ምንስ ደግሞ አንጀስት እንደሆነ እንዲሁም በተለያዩ የዓለም ክፍል ስለሚገኙ ማህበረሰቦች ስለ ቫልዩዋቸው እንዲሁም ስለ ኖርማቸው ስለ እሴታቸው ስለ ባህላቸውና ስለ እምነታቸው የማወቅ እድሉን ያገኛል The other one is negative implications of digital technology on the ethical value of the citizen እንግዲህ እስካሁን ፖዚቲቭ ኢምፕሊኬሽኑን አየን አሁን ደግሞ ዲጂታል ቴክኖሎጂ በሲቲዝኖች ኤቲካል ቫልዩ ላይ ምን አይነት ኔጌቲቭ ኢምፕሊኬሽን ወይም ደግሞ ምን አይነት አሉታዊ ተጽዕኖ ወይም አሉታዊ አስተዋጽኦ አለው የሚለውን በምናይበት ጊዜ the first one is ethical dilemma the move from one set of dominant information to another through the digital technology is always morally and ethically continuous and people who access different philosophical thought from various digital sources may experience ethical dilemma when sometime at work does against their personal ethics, moral and value በዲጂታል ቴክኖሎጂ አማካኝነት ወይም ደግሞ በሶሻል ሚዲያ አማካኝነት people who access different philosophical thoughts የፍልስፍና አስተሳሰቦችን የፍልስፍና እምነቶችና የፍልስፍና አመለካከቶችን የተለያዩ የሆኑትን ማለት ነው አክሰስ የሚያደርጉ ከሆነ የሚያገኙ ከሆነ
የተለያየ የፍልስፍና አመለካከት የሚያገኙ ሰዎች በዲሌማ ውስጥ ወይ ደግሞ በኮንፊውዥን ውስጥ ራሳቸውን ሊያገኙት ይችላሉ፣ ሊወዛገቡ ይችላሉ። such dilemma may force people, for example, to choose between the big honest and the dishonest, or between what is now is right and what is they know is wrong። የተለያዩ የፍልስፍና መጽሐፍቶችን የሚያነቡ ከሆነ ከተለያዩ ፊሎሶፎች ጋራ እነርሱ የሚያከናውኗቸውን ነገሮች የሚከታተሉ ከሆነ አክል ማለት ነው አንድ ፕሉቶን የሚከተል ወይም ደግሞ የፕሉቶን መጽሐፍ የሚያነብ ተማሪ እንደገና የሶቅራጠስን ሐሳብ የሚያነብ ከሆነ እንደገና ደግሞ የኦሾን ሐሳብ የሚያነብ ከሆነ በሚያነበው መካከል መጣረሶች ወይም ደግሞ መቃረኖች ሊኖሩ ስለሚችሉ ኤቲካል ዲሌማ ውስጥ ወይም ደግሞ ኮንፊውዥን ውስጥ ግራ መጋባት ውስጥ ሊገባ ይችላል። and this dilemma may lead people to lose or change their norm and value established in their socio-cultural sphere። ስለዚህ ይህ ዲሌማ ይህ መወዛገብ ይህ ኮንፊውዝድ መሆን ደግሞ may lead people to lose or change their norm and value established in their own socio-cultural sphere። ያላቸው ማህበረሰብ ያደጉበት የወጡበት ሶሳይቲ ወይም ኮሚዩኒቲ ማለት ነው ካለው ኖርምና ቫልዩ በማፈንገጥ የነበራቸውን ኖርምና ቫልዩ ሉዝ በማድረግ ሌላ የነሱ ያልሆነ የነሱ ሊሆንም የማይገባ ነገርን እንዲላበሱ ሊሆኑ ይችላሉ። here is the negative implications of the digital technology on the ethical value of the citizen። በሲቲዝኖች ላይ ዲጂታል ቴክኖሎጂ በኤቲካል ቫልዩዋቸው ላይ ማለት ነው ምን አይነት ኔጌቲቭ ኢምፕሊኬሽን አለው የሚለውን የሚያሳይ ፒክቸር ነው። the first one is ethical dilemma and then inductions of negative emotion, eroding people's norm of freedom, increasing uncertainty and creating unhappiness, and also untrustfulness are all the negative implications of digital technology on the ethical value of the citizen. Here is a case study. Ali always read different philosophical thought from online source, and then he start to criticize the stand against the established ethical and moral value of his society by comparing them with the philosophy of other that he read። ምንድነው የሚለን? አሊ የተለያዩ የፊሎሶፊ ወይም ደግሞ የፍልስፍና አስተሳሰብ ወይም ደግሞ አመለካከት ያላቸው መጽሐፍቶችን ከተለያየ ሶርስ ከኦንላይን ሶርስ ያነባል ነው የሚለን። and then he start to criticize and stand against the established ethical and moral value of his society። በመቀጠልም የሶሳይቲውን ወይም ያደገበትን የማህበረሰብ ክፍል ኖርምና ቫልዩን ክሪቲሳይዝ ማድረግ ጀመረ፣ መተቸት መውቀስ ጀመረ ከሚያነበው ከፊሎሶፊካል ቶት አንጻር ያየ ማለት ነው። even whereas ይባስ ብለውም he start to ask himself what is right and wrong, what is normal and immoral etc። አስቀድሞ የፊሎሶፊካል ቶት ያላቸውን መጽሐፍቶች ማንበብ ጀመረ። ሲቀጥልም ደግሞ ከሚያነባቸው መጽሐፍቶች አንጻር በርሱ አካባቢ የሚኖረው የማህበረሰብ ክፍል የሚከተለው ኖርም ያለው እሴት ያለው ካልቸር ስህተት እንደሆነ መተቸት ጀመረ፣ ክሪቲሳይዝ ማድረግ ጀመረ። even he start to ask himself what is right and wrong፣ ምን ስህተት ነው ምንስ ስህተት አይደለም፣ ምንስ ሞራል ነው ምንስ ኢሞራል አይደለም በሚል በራሱ መመራመር መፈላሰፍ ጀመረ። then he get confused and depressed፣ በመጨረሻም ራሱን ኮንፊውዥን ውስጥና ዲፕሬሽን ውስጥ አገኘው ይለናል። what do you think of such effects of digital technology? ስለዚህ በዚህ አይነት አኳኋን ወይም በዚህ አይነት ባነር
ዲጂታል ቴክኖሎጂ እንደዚህ አይነት ኩነቶችን በማምጣት ደረጃ ያለው ሚና ምንድነው ትላላችሁ ብሎ ነው የሚጠይቃችሁ። ከዚህም መገንዘብ ያለባችሁ ከኬዝ ስተዲው ማለት ነው ከኦንላይን ሶርስ ወይም ደግሞ በማንኛውም አጋጣሚ የምታገኙትን መጽሐፍ የሚያጋጥማችሁን ነገር ሁሉ ማንበብ እንደሌለባችሁ ለእናንተ የሚመጥን በእድሜያችሁ ሲቀጥልም ደግሞ በእውቀት ሌቭላችሁ ሊመጥን የሚችል መጽሐፎችን ማንበብ ብሎ መጠቀም እንዳለባችሁ አንደርላይን ልታደርጉ ይገባል። The other one is increasing uncertainty. In this digital world, many ethical issues are raised and discussed through internet. እንግዲህ አሁን ባለንበት ዲጂታል ወርልድ ላይ የተለያዩ ኢሹዎች፣ የተለያዩ ሀሳቦች፣ የተለያዩ አመለካከቶች በኢንተርኔት ማለት ነው ዲስከስድ ይደረጋሉ፣ ለውይይት ይቀርባሉ። Different people engage in the conversion and debate and transform to other through the web about how to behave well and have right characters or how to lead our live properly. እንግዲህ በዲጂታል ቴክኖሎጂ ወይም ደግሞ በዲጂታል ወርልድ ኢንተርኔትን በመጠቀም ማለት ነው ብዙ ሰዎች ዲፈረንት ፒፕል ኤንጌጅ ኢን ኮንቨርዥን ሀሳባቸውን ይለዋወጣሉ፣ የራሳቸውን ሀሳብ ይሰጣሉ፣ የሌሎችን ሀሳብም ይቀበላሉ፣ ይከራከራሉ፣ ዲቤት ያደርጋሉ and transfer to others thought web about how to behave well and have a right character. እንግዲህ ራይት ካራክተር እንዲኖረን ምን ማድረግ አለብን፣ ጥሩ የሆነ ስነ ምግባር እንዲኖረን ምን ማድረግ አለብን የሚለውን ዲል ያደርጋሉ ዊዝን ኢንተርኔት ማለት ነው። ፎር ሰች ኩዌሽን ከላይ ምን አይነት ስነ ምግባር ይኑረን፣ ምን አይነት ካራክተሪስቲክስ ይኑረን፣ ምን አይነት ባህል፣ ምን አይነት እምነት ይኑረን የሚል ጥያቄዎችን አራይዝ ያደርጋሉ፣ አንስተው ይከራከራሉ ብለናል። ፎር ሰች ኩዌሽን አራይዝ ካደረጓቸው ማለት ነው ፊሎሶፈር ሃቭ ኖ ዌል አርቲኩሌትድ አንሰር ቲል ናው። ከላይ የሚያነሷቸውን ሀሳቦች ኢቭን ፊሎሶፈሮች ወይም ደግሞ ፈላስፋዎች እንኳ ቢሆኑ በውል ይህን ለማድረግ ይህን አድርጉ በሚል መልኩ ለሚነሱ ጥያቄዎች በቂ መልስ ወይም ደግሞ አመርቂ ሀሳብ ወይም አስተያየት መሰንዘር አልቻሉም። Hence people may comfort with the live they really live, so which lead them to confusion and uncertainty of their future. ይህን በመሆኑ ምክንያት በፊውቸራቸው ላይ ኮንፊውዥን እንዲኖራቸውና አንሰርቴን እንዲሆኑ እርግጠኞች እንዳይሆኑ ያደርጋቸዋል። The other one is creating unhappiness. ሌላኛው ደግሞ ደስታን በማሸሽ በኩል ወይም ደግሞ ደስተኝነት ስሜት እንዳይኖረን በማስቻል መልኩ ይህ ዲጂታል ቴክኖሎጂ ወይም ዲጂታል ወርልድ የራሱ የሆነ አሉታዊ አስተዋጽኦ አለው። ቴክኖሎጂ ካን ኢንካሬጅ አንኤቲካል ፕራክቲስ ኢን ዘ ነምበርስ ኦፍ ዌይ። እንግዲህ ቴክኖሎጂ ካን ኢንካሬጅ ማለት ማበረታታት፣ ኢንሃንስ ማድረግ ማለት ነው። አንኤቲካል ፕራክቲሶች ሰዎች እንዲያራምዱ ወይም እንዲተገብሩ ኢንካሬጅ ያደርጋል፣ ያበረታታል። ቱዴይ ዘ ሚዲያ ካን ሪፍሌክት ሰም ቫሪ ቫልገር ኤንድ ኦፈንዲንግ ሜሴጅ። አሁን ባለው ጊዜ በተለይ በሶሻል ሚዲያው ዘርፍ ማለት ነው በኢንተርኔቶች፣ በቲክቶኮች እንዲሁም ደግሞ በዩቲዩቦች ላይ ጥሩ ያልሆነ ሜሴጅ፣ ኦፈንዲንግ ሜሴጅ፣ ያን ያክል መልካም የማይባል ሜሴጅ ሪፍሌክት ያደርጋሉ፣ ያንጸባርቃሉ፣ ለሰው ልጆች ያስተላልፋሉ። ስፔሻሊ ቪያ ኮምፒውተር፣ በተለይም ደግሞ በኮምፒውተር ዘ ፕሪፓሬተር ኦፍ ዘስ ሜሴጅ ካን ኦፈንድ ፒፕል ዊዝን ዜር ኦን ካልቸር ኤንድ ኢን አዘር ካልቸር ስሩ ኢሜይል ኢንስታንት ሜሴጅ ኤንድ አንሰስፔክቲንግ ሶፍትዌር። ስለዚህ ሊጠረጠሩ ሊገመቱ በማይችሉ ሶፍትዌሮች እንዲሁም ደግሞ በኢሜይላቸው ሲቀጥልም ደግሞ በዩቲዩብ አድራሻቸው ሰዎችን ሊያስቀይሙ የሚችሉ የማህበረሰብ እሴትን ሊሸረሽሩ የሚችሉ ሜሴጆችን ሴንድ ያደርጋሉ፣ ይልካሉ። ኢማጂን ዛት ኤ ሜሴጅ ፍሮም አንኖን አድሬስ ካም ቱ ዩ ዌን ዩ ሪድ ዘ ኢሜይል there is
very offending joke about your culture. The email obviously was unethical and it distract you from your duty. For example, imagine አስቡት በኢሜል አድሬሳችሁ ወይም ደግሞ በጉግል አካውንታችሁ የሆነ አንኖን ሚሴጅ ተላከ። አድሬሱ ወይም ደግሞ ሶርሱ የማይታወቅ ሚሴጅ ተላከ። when you read the email ሚሴጁን በኢሜላችሁ የተላከውን ማለት ነው በምታነቡበት ጊዜ there is a very offending joke about your culture የናንተን ይመስለኛል ብላችሁ የምትከተሉትን ባህልና እምነት ኢሮድ የሚያደርግ ወይም ደግሞ የሚያስቀይም የሚኮንን ጆክ የተሞላበት ቀልድ የተሞላበት ቴክስት ነው የደረሳችሁ እንበል። The email obviously was unethical and it distract you from your duty. ስለዚህ እነኚህ ነገሮች ወደኛ በሚመጡበት ጊዜ በምናነባቸው ጊዜ ማለት ነው እኛን ዲስትራክት ሊያደርጉ ሊረብሹ ይችላሉ። and the second one is untruthfulness ሌላኛው ደግሞ untruthfulness ነው። all information disseminated through the digital technology always poses the issue of truthfulness. Truthfulness as the norm of ethics is one of the significant value of people. እንግዲህ በዲጂታል ቴክኖሎጂ ወይም ደግሞ በሶሻል ሚዲያ የሚለቀቁ ማንኛውም ነገሮች ወይም መረጃዎች ወይም ዜናዎች ማለት ነው ሁልጊዜ ታማኝ ናቸው፣ ትክክለኛ ናቸው ማለት አንችልም። የተወሰነ አንትረስፉልነስ ወይም ደግሞ የማይታመን መረጃን የማይታመን ዜናን የሚለቁ ሶሻል ሚዲያዎች ወይም ደግሞ የዩቲዩብ ገጾች አሉ፣ እናውቃቸዋለን። ትራንስፈር ኦፍ ፌክ ኢንፎርሜሽን ሜሴጅ ኤንድ ኒውስ ቱ አዘር ሃዝ ቢካም the norm for some people in this digital era. So transfer of a fake information ትራንስፈር ማድረግ ሲቀጥል ሜሴጆችን ወይም ቴክስቶችንና ኒውሶችን to the other have become the norm for some people in this world. እንደ ልማዳቸው የሚቆጥሩት ሰዎች አሉ። ስህተት የሆኑ ማለትም አግባብነት የሌላቸው ፌክ ኢንፎርሜሽን የሆኑ እንዲሁም ሜሴጆችንና ዜናዎችን ለተደራሲያን ወይም ለታዳሚያን ማስተላለፍ እንደ ኖርም የቆጠሩ ብዙ ሰዎች አሉ። the other one is eroding people's norms of freedom. ሌላኛው ደግሞ የሰዎችን ፍሪደም የሲቲዝኖችን ፍሪደም ኤሮድ ሊያደርግ ይችላል፣ ነፃነታቸውን ሊሸረሽር ይችላል። ዲጂታል ቴክኖሎጂ have become a place in which users express their heart against their opponent. So many people have lost their freedom of writing and speech using different media because of fear of insult by people who refuse their view of opinion. እንግዲህ በተለይ እንደዚህ ፌስቡክ ነክ በሆኑ ፕላትፎርሞች ላይ ማለት ነው ብዙሃኑ የራሱን አመለካከት ይለቃል። የለቀቀውን አመለካከት የማይቀበሉ ሰዎች ሀት ማድረግ፣ ኢንሰልት ማድረግ፣ መስደብ የተለመደ ነው። በዚህም ምክንያት many people have lost their freedom of writing and speech using different media. በዚህም ምክንያት ስድቡን፣ ጥላቻውን እንዲሁም ደግሞ ነቀፌታውንና ወቀሰውን በመፍራት many people have lost their freedom ፍሪደማቸውን አጥተዋል። ምንድን ለማድረግ ራይት ለማድረግና ስፒች ለማድረግ ለመጻፍ ያላቸውን አመለካከት ብሎም ደግሞ ለመናገር ያላቸውን አመለካከት ፍሪደማቸውን ተነጥቀዋል፣ ነፃነታቸውን ተነጥቀዋል። because of fear of insult by people who refuse their view or opinion. ምንን በመፍራት ነው ይለናል። because of a fear of insult በሌሎች የነሱን ሐሳብ የነሱን አመለካከት በማይከተሉ ሰዎች ወይም ደግሞ በተቃዋሚያቸው ያላቸውን ሊደርስባቸው የሚችለውን ስድብና ወቀሴታ በመፍራት ከነዚህ ነገሮች ታቅበው ይገኛሉ። Now many young citizens have affected by such misconduct to get like, subscribe on and share on YouTube, Facebook and other social media. ስለዚህ
ናው መኒ ያንግ ሲቲዝን አር አፌክትድ ባይ ሰች ሚስኮንዳክት። ስለዚህ አሁን ባለንበት ዘመን አሁን ባለንበት ሞደርን ወርልድ ማለት ነው ብዙ ያንግ ሲቲዝኖች ብዙ ወጣት ዜጎች በዩቲዩብ ላይ በፌስቡክ ላይ እንዲሁም በሌሎች ሶሻል ሚዲያ ላይ የሚለቁትን ነገር ያን ያክል ፍሪደም በተሞላበት መልኩ አይለቁም። አስቀድመን ከላይ እናይ እንደነበረው ምንን ፈርተው ብለናል? ፊር ኦፍ ኢንሰልት ባይ ፒፕል፣ በሰዎች የመሰደብን በሰዎች ደግሞ የመወቀስን የመነቀፍን ነገር በመስጋት ከእንደዚህ አይነት ነገሮች ታቅበው ይገኛሉ። ዘ አዘር ዋን ኢዝ ኢንዳክሽንስ ኦፍ ኔጌቲቭ ኢሞሽን። ፒፕልስ አር ኤክስፔሪንሲንግ ኔጌቲቭ ኢሞሽን ሰች አዝ ፊር፣ ዲስገስት ኤንድ አንገር። እንግዲህ ኢንዳክሽንስ ኦፍ ኔጌቲቭ ኢሞሽን ማለት ሰዎች ወይም ዜጎች ኔጌቲቭ ኢሞሽን እንዲያራምዱ ወይም ደግሞ ኔጌቲቭ የሆነ አመለካከት ስሜት እንዲኖራቸው ኢንዲዩስ ያደርጋል ወይም ኢንከረጅ ያደርጋል ሶሻል ሚዲያ ማለት ነው። ፒፕል አር ኤክስፔሪንሲንግ ኔጌቲቭ ኢሞሽን ሰች አዝ ፊር፣ ዲስገስት ኤንድ አንገር። ፌር ማለት ፍራቻ ማለት ነው። ዲስገስት ማለት ደግሞ ሌሎችን አለማክበር፣ ማንቋሸሽ፣ ማንጓጠጥ እንደማለት ነው። ዘስ ኢሞሽን ቢካም ሩታይን ፎር ሰም ፒፕል ዌን ዘይ ዎች ሳድ ፊልም ዋር ኤንድ ዲዛስተረስ ቪዲዮ። ይህ ፍራቻ የተሞላበት እንዲሁም መጥፎ ያልሆነ እንዲሁም አንገር የሆነ ኢሞሽን ኔጌቲቭ ኢሞሽንን ኢንዲዩስ የሚያደርጉት ወይም ደግሞ ዲቨሎፕ የሚያደርጉት ከየት ሊሆን ይችላል የሚለን ሳድ ፊልሞችን፣ መጥፎ ፊልሞችን እንዲሁም ደግሞ ዋሮችን በማየት ሲቀጥልም ዲዛስተሪየስ ቪዲዮ የሆረር ፊልሞችን በማየት ፒፕሎች ጥሩ ያልሆነ ኢሞሽንን ዲቨሎፕ ሊያደርጉ ይችላሉ። ሰች ኢሞሽን ዲስራፕት ኤንድ ዲስሎኬት ዘ ቲንኪንግ ኤንድ አቴንሽንስ ኦፍ ሂውማን ቢንግ ሶ ዛት ሃዝ ፕሮፋውንድ ኢፌክት ኦን ፒፕልስ አቢሊቲ ቱ ቲንክ። ስለዚህ ሰች ኢሞሽን የሚላቸው ፌር፣ ዲስገስት እና አንገር እንዲሁም የመሳሰሉትን ኔጌቲቭ ኢሞሽን ወይም ደግሞ መጥፎ የሆኑ አመለካከቶችን ነው። ዲስራፕት ኤንድ ዲስሎኬት ዘ ቲንኪንግ ኤንድ አቴንሽንስ ኦፍ ሂውማን ቢንግ፣ የሂውማን ቢንጎችን የሰዎችን ወይም የሲቲዝኖችን በተለይም የያንግ ሲቲዝኖችን ቲንኪንጋቸውንና አቴንሽናቸውን ዲስራፕት ያደርጋሉ፣ ይረብሻሉ። ሲቀጥልም ዲስሎኬት ሊያደርጉ ይችላሉ። ዛት ኢዝ ፕሮፋውንድ ኢፌክት ኦን ፒፕልስ አቢሊቲ ቱ ቲንክ። እነኚህና እነኚህ መሰል የሆኑ ተግባራትም ሰዎች ያላቸውን አመለካከት ወይም ደግሞ ቲንክ የሚያደርጉበትን አቢሊቲ፣ ነገሮችን የሚያዩበትን አቢሊቲ ሉዝ እንዲያደርጉ ብሎም ደግሞ በአመለካከታቸው በአስተሳሰባቸው ላይ ተጽዕኖ ሊፈጥሩባቸው ይችላሉ። እንግዲህ ተማሪዎች ለዛሬ የነበረን ትምህርት ይህን ይመስል ነበር። ቀጣይ በሌሎች ትምህርቶች እስከምንገናኝ ድረስ ሰላሙን